ሰላም ሪሰነበታችሁ የጥቁር ቀለም ፕሮግራማችን ነው። በዚህ በጥቁር ቀለም ፕሮግራማችን ፎቶና ፎቶግራፍ ጋር የተገናኙ አስተማሪና አዝናኝ መረጃዎችን ለእናንተ የምናደርስበት ፕሮግራም ነው። በዚህ ፕሮግራም አዲስ ክስተት የፎቶግራፍ አንሺዎች ወይ ስለተሰኘ የፎቶግራፍ መገኛዎችን ለእናንተ የምናደርስበት ፕሮግራም ነው። በዚህ ፕሮግራም አብራችሁ ቆዩ። እኔ ሲተፍቃዱ ነኝ። አብራችሁን ቆዩ። የመጀመሪያው መረጃችን የሚሆነው የፊልም መረጃችን ነው። በዚህ መረጃ ህጋዊ ዳሃ ፊልም የካቲያ ተስቀል ላይ ታይበቃል። በዚህ ፊልም ላይ ቃልኪዳን ጥበብ ሙላልን ጌታቸው እንዲሁም ደግሞ ደረጃ ኃይል የተሳተፉበት ፊልም በታላቅ ድምቀት የካቲያ ተስቀል ጀምሮ ለይታ የሚበቃ መሆኑ ተገልጿል። ይህን ፊልም በተለያዩ ሲኒማ ቤቶች ይታያል ተብሏል። ከሌሊቱ 6 ሰዓት የተሰኘው ፊልም ለይታ ሊበቃ ነው። ተዋናዮቹም ሰላም ተስፋዬ፣ ማርታ ጎይቶም እንዲሁም ደግሞ ነብዩ እንድሪያስ ተሳትፈውበታል። በዚህ ፊልም ላይ አዳዲስና ነባር ተዋናዮች ተሳትፈዋል። በኢትዮጵያ ባልተለመደ መልኩ ሆረር ፊልምን ይዘው ብለመጥቷል። መጋቢት 6 7 8 እንዲሁም ደግሞ በ13 በ14 በ15 ድረስ ለይታ ይበቃል ተብሏል። ይህን ፊልም ለይታ የሚበቃው በተለያዩ የግልና የመንግስት ሲኒማ ቤቶች ይታያል ተብሏል። ይህንን ፊልም ወደ እናንተ እንጋብዛችኋለን። ኢትዮጵያ ለመጀመሪያ ጊዜ በ60ኛው የቬኑስ ዓለም አቀፍ ፌስቲቫል አውደሪ ላይ ተሳትፋለች ተብሏል። የቬኑስ ዓለም አቀፍ ፌስቲቫል አውደሪ በጣሊያን ሀገር የሚካሄድ ሲሆን በፈረንጆች አቆጣጠር ከሚያዝያ 20 እስከ ህዳር 24 2024 ድረስ የሚካሄድ ሲሆን ኢትዮጵያን በመወከል ሰዓሊ ተስፋዬ ወርጌሳ ተሳትፏል። በትውልድ ኢትዮጵያ የሆነው ተስፋዬ ወርጌሳ ለመጀመሪያ ጊዜ ኢትዮጵያን ወክሎ ሊሳተፍ መሆኑ ትልቅና አስደሳች ዜና ሆኗል። የፌስቲቫል አውደሪውም በዓለም አቀፍ ደረጃ በ60ኛ ጊዜ የሚካሄድ ሲሆን በጣሊያን በሮም ከተማ ይካሄዳል። ይህንንም ደግሞ በመወከል ተስፋዬ ወርጌሳ መልካም እድል እንዲገጥመን እንመኛለን። በሮም የሚገኘው የኢትዮጵያ ኤምባሲና እንዲሁም ደግሞ የአዲስ አበባ ዩኒቨርሲቲ ትልቁን አስተዋጽኦ እንዳደረጉለትም ተናግሯል። ለተስፋዬ ወርጌሳ መልካም እድል እንመኛለን። ድምጼ አስቻለው ፈጠነ በኮራ አዋርድ ላይ እየተወዳደረ ይገኛል። በእናትዋ ጎንደር፣ ካሲና ጎጃም ባህላዊ ጣዕም ሙዚቃዎቹ የምናውቀው በቅርቡ የተለቀቀው ባስቻለ አልበም ተወዳጅነት ያረፈው ድምጼ አስቻለው ፈጠነ በኮራ አዋርድ ላይ ኢትዮጵያ የባህል ሙዚቃ ዘርፍ እጩ መሆን ይታወሳል። ከሰሞኑ 40 እጩዎች መካከል 20.67% እየመራ ይገኛል። ይህም ማለት እንደ ኢትዮጵያ የመጀመሪያውን ሽፋን ይዞ ይገኛል ማለት ነው። በኮራ አዋርድ ላይ እየተወዳደረ ለሚገኘው ድምጼ አስቻለው ፈጠነ መልካም እንዲገጥምህ ምኞታችንን እንገልጻለን። ድምጻዊ ታደለ ሮባና እንዲሁም ደግሞ ብርሃኑ ተዘራ ላፉንቴኖች ከ25 ዓመት በኋላ አንቨርሰሪያቸውን ሊያከብሩ ነው። ይህም ዝግጅት የካቲት 23 ቀን በማሪዎት ሆቴል ከምሽቱ 12 ሰዓት ጀምሮ ኮንሰርቱ ይካሄዳል። በዚህም ኮንሰርት ላይ ከ90ዎቹ ጀምሮ ሲከተላቸው የነበራቸው ሁሉ አድማጮች እንዲጋበዙላቸውም በአክብሮት ጠርተዋል። የካቲት 23 ቀን የሚደረገው ኮንሰርትም የ5 ዓመታት የሙዚቃ ሂደታቸውን ሁሉ ለህዝብ የሚያሳዩበት እንደሆነ ተነግሯል። በዕለቱም ታደለ ገመቹ፣ አብዱ ኪያር፣ ፍቅር አዲስ፣ ነጋ ጥበብ እንዲሁም ደግሞ ግርማ ተፈራ፣ ጆኒ ራጋ፣ ኤለን በሬ እና ስለሺ ደምሴ እንደሚካተቱበትም ተነግሯል። በዕለቱም የ5 ዓመት ሂደታቸውን በሙሉ በኮንሰርቱ ዕለት እንደሚያቀርቡም ተነግሯል። ኢትዮጵያን በፎቶግራፊ የሚተርክ የፎቶግራፍ አውደሪ በታላቅ ድምቀት ተከፈተ። የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት አዲሱን ባለ 17 ወለል የመዛግብት ህንፃ ምርቃትና ተቋሙ የተመሰረተበትን 80ኛ ዓመት አስመልክቶ ነበር ይህንን የፎቶግራፍ አውደሪ ያዘጋጀው። ከት 16 ቀንም ለእይታ አብቅቶታል። ይህም ፕሮግራም ዩልቪንግ ሂስትሪ ተች አቺቭ ፎቶግራፊስ በሚል ርዕስ ወመዘክርና ግሪም ዘ ክሬቲቭ ሀብ ጋር በመሆን የተዘጋጀው የፎቶግራፍ አውደሪ ባለፈው ሳምንት የካቲት 16 ቀን በይፋ ተከፍቷል። የፎቶግራፍ አውደሪ በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አርካይቭ ውስጥ ተቀምጠው እስከዛሬ ለእይታ ቀርበው የማይታወቁ ከ200 በላይ ፎቶግራፎችም ዲጂታላይዝ በማድረግ በታላላቆቹ ፎቶግራፈር ሚካኤል ጸጌና አንቶኒዮ ፎርቶኒ የተዘጋጀ ነው። ይህም አውደሪ የካቲት 16 ቀን ጀምሮ በቤተ መዛግብት ለእይታ በቅቷል። በፎቶግራፍ አንሺዎች ሳንቶ አበና አብነት ተሾመ የተዘጋጀው አርቲዮ ጋለሪ በአርቲስቶችና በኪነ ጥበብ ወዳጆች መካከል አንድ ድልድይ ሆኖ በማገልገል ዘመናዊ የጥበብ ስራዎችን በስፋት ያሳያል ተብሎ ተመስርቷል። ሁለንተናዊና ሰብአዊነት የሚሰማቸው የስዕል አውደሪዎችም የተለያዩ የፎቶ ጋለሪዎችን በዕለቱ ተገኝቷል። ሁሉንም አርቲስቶች የሚቀበልና የመማር እድሎችን የሚፈጥር ነው የተባለለት ይህ አውደሪ ማህበረሰቡን የሚያስደስትና ባህልን እምነትን የጠበቀ መሆኑ ለእይታ እንዲበቃ አድርጎታል። በዚህም ስራ ስነ ጥበብ አመለካከትን የመቀስቀስ የማነቃቃትና የመቀየር ኃይል እንዳለውም ተነግሯል። ከኤግዚቢሽን ባሻገር በአውደ ጥናቶች በአርቲስቶች ንግግርና በተሳታፊዎች የተዘጋጀውን አውደሪ ውይይት ተደርጎበት ለእይታ በቅቷል። ይህንንም ኤግዚቢሽን ያዘጋጁት ስንቱ አበና አብነት ተሾመ ናቸው። ለእነሱም ከልብ እናመሰግናለን። ይህ ዝግጅት ፎቶና ከፎቶግራፍ ጋር የተገናኙ ወዳጆችን የሚያገናኝበት ትልቅ መድረክ ነው ተብሏል። በዚህም የኪናዊ ስራዎች ላይ የተለያዩ አርቲስቶች ተገኝተውም ሀሳባቸውን አጋርተዋል። በዚህኛው ሳምንት የፎቶግራፍ አንሺዎች እንግዳችን የሆነው ፎቶግራፈር አባተ ዳምጤ እንግዳችን ሆኗል። በዚህም ፕሮግራም ስራውንና የህይወት ልምዶቹን ለተጋባዥ እንግዶቻችን አካፍለናል። ይህንን ፕሮግራም ወደ እናንተ የምንጋብዝ ይሆናል። መልካም ጊዜ። እንደምን አመሻችሁ።
حياتك إتا متاعت بفيت فوتوغرافين سجمر اندي تو تسبسبو كوش بلو سلا فوتوغرافي عوارا اللو بياس بيالاك بنبرا بالفوت سيتو سنوا متاعتوش كن هنا قربة دقاقامي هونوال لما تاكوين عبات دامت بالالو كورا يميجي ميبال يا فوتوغرافي ستوديو عالين بزي هاگر اسرا مستامت اتاك عليكن حيا بالدمرو حياتك إتامتات سرع لكو يتشال بتاج أماري يا كانن فوتوغرافي ترينر نين وركشوبوش يتلا يو أفريكا غروش لوكاليم ساتتشالو تساتفالو كدلن يو تشوكفل نين مود دون نگر سرچه ገንዘብ ይከፈልኛል ነገሩ ሲጀምር አንድ ከሁኔታው ጋር እንድታረቅ ያረገኝ ነገር ሰርቼ የማይደክመኝ ነገር ሆኖ ስላገኘሁት ነው በጣም ለማጠፋው ጊዜ ረጅም ሰዓቶች ሰርቼ ብዙ ጊዜ አይደክመኝም ነገም ደግሜ መስራት ይችላል ቶሎ ነገሮች የመሰልቸት ባህሪ ያለኝ ግን فوتوغرافي عند ما يسأل شيء نقدر نو، so background day sales and marketing، كذا computer information systems، كذا وهلا فوتوغرافي، كلهم نقدر تما جا جابينه، سيلسون مسكزاري درس sales and marketing مسكزاري درس سارا، computer ونقدر أطلع كلام، يهو فوتو من جرا يا بلين. عند لا يمانة. so speech بس زي أنا تملك مستات بزوج زي خبرين يعني. so interactive بيهون ده سيلين أكبر. so example which وست إن أنتم كم قبلت يفيد generally إن ده جن ناس هم ريلا لو روش لالو هني تاون جن فوتوغرافي سيجمر يجمر كوت إن ده سهل تمرت. بل جن نتين يجمر كوت. جن إنترستون ده نبرينا إن جران ده ميهوني أو كت نا professionally مسرات كجمر كناو كهامة بلعب ملاو جن كالجنتي بسرق زوريا بنبرو سرعوش كتو يي مور بس بس بتكذي بسرق زوريا نا كفوتوغرافي ويدك actually فيديو نبرة أنا ساوت سو يبي تسب فيديوش أنا سا نبرنا ما نساو ما نسابتي نبرة بتستايل کاندید مامان تیچن من سات نبرنا استوری اون نه یا استوری زوره لای نبروت نگاروچ براسی حساب اکسپرس ما را گمیشلی بتن نگار نبر دکمینت مادرگو سو تکافلوچو کسر رو تسویچ بلای اینی آن ساوتن راندم ویدیو بیت سویچ میتیو دو نبر یهونو سیتیو که حالا وات اون سیکامسو سرگوزیگا یادله وانه تنو یهونه نگار آن سان دستوین نگار راندم نگر سرالایی تنیوس هواچ من ایونه راندم نگر الان میستوری و جربای لوت نگروچ آهن یه تستماره قام قاسیچ امر بات it's my perspective نگروچو یه استوری بیلدرو وینم یه تاریکو بالی بیت یهونو تسواچ تاریکون تاریکو یه تکناآونه الان بات نگر فیل فیت هرلو نگر بچاره لام there are back stories نا ی نسون نگاروش مایت فتنه تو نبرین نا تلو تلو تایی نبرن نسون نگار سون نسون استوریوش بیل داره گلو نگاروی جمهور کازانو کازا هیوتلای آندیت مارکالد چین من علبتی هنگار لرجم گزیل سراوندم میشه وینم فکر اتلاست انکار رال فکر اندالینیا و کوت اسرارو تانیا کفل که یه گرایجیشن سامون بنا برگرگر کامرای زن زور نبر نزدیک نیم تلا فیلم و کامера خاصیت متوسطه. سو بس و کامера آن دیا کسات بوده میشه تا که به تو دعای کاری نبره آن یه کلاود سانسیت لای یه نبره کلاود فوتوگرافانسی چی کالج سکیچ ارس درس یه بایندری کاری نبرچ آن دی کلاود فوتوگراف نبرچ. سو مارکر نملات سان خزابه ترفه
يسرق نجر نو ودا actual photography profession go to task by IT سرين IT تمرت يتمارن ويب سايت نسران برنا فوتوشوب لا يجوب زاد لهم زين روم مالشلم نا فوتوغرافوتشون بس نسرات ما نسات نبربن بس لماد نا جنزبهم سنان نبرن professional مقترن شلم نبرنا من نشوف سنو فوتوغرافون post production ውስጥ ገብቶ ከሚሆነው መልክ በፊት ያንን የተስተካከለ ፎቶግራፍ ማንሳት በጊዜው ግዴታ ነበር ፎቶሾፕ ፎቶሾፕም አልነበረም ያን ያክቹሊ ፎቶሾፕነቱ የሆነ ነገር 360 የሚባል የሆነ ኤዲቲንግ ሶፍትዌር ነበር ከዛ paint ነበር ለኮምፒውተር ተማሪዎች paint the software አሁንም የሆነ መልኩ አለ ከዛ የሆነ ፎቶሾፕ የሚመስል ነገር ነበር ያን ያህል ነው ማላቀው አሚን ፎቶ ይነሳል አንተኑን አላይንመንት እና ምናምን የተወሰነ ነገር እናስተካክላለን ዌብሳይት ላይ ሳይዙን ቀንሰን ማውጣት ነው ያው ያኔ ያምታቁት የድሮ ድምጽ አለ አይደል ለነገሩ ዳይላፕ ተጠቅመው የሚያክሰዋል ዳይላፕ የሚባል ኢንተርኔት ነገር አይ ኖ በተሰብ ለ ያ በጣም አብላጫው ያኛው ድምጽ ማያቀ በጣም ብዙ ሰው ነው ያለው እዚህ ጋር እና ቀደም ባይ ዘ ወይ እንደ ኤግዛምፕል እየተጠቀምኩት አንተን ነበር በጣም ብዙ ሰው በዳይላፕ ጊዜ ትልቅ ፋይል አፕሎድ ማድረግ እርሱት ነገር ይሄ ኮኔክት ሲያደርግ ድረስ ሁለት ደቂቃ ተኩል ምናምን ይፈልጋል ያው ማሪፍ ከሆነ ማለት እና የተስተካከለ ፎቶግራፍ ሳይዙ ተስተካክሎ ዌብሳይቱ ላይ መቀመጥ ነበረበትና በዛ ፍጥነት ነገሮቹን ፕሮሰስ ለማድረግ በጣም በቃ ዲጂታል ሆኖ ፎቶ በጣም አሪፍ ፎቶግራፍ ሆኖ ምናልባት 400 ኪሎ ባይት ሊሆን ይችላል ማለት በጣም ትልቅ ፋይል ነበር ዲጂታል እነሱ አይነት ነገሮች ነው ግን ያንን ፋይል ፕሮሰስ አርጋችሁት ከኪሎ ባይት ነው ያልኩት ባይ ዘ ወይ አሁንም አንድ ሰው ብቻ ነው የገባው ማለት እነዛ ፎቶግራፎች ፕሮሰስ ተደርገው ፋይላቸው አንሶ መቀመጥ ነበረበት እና ነው ከቀሉ ባሻገር ትክክለኛና ሜሴጁን ማስተላለፍ የምንችልበት ነገር መሆን ነበረበት በዛ ታያጅ እንዲሁ የኢኮኖሚ ጉዳይ ሆነና አንድ ቤተሰብ በተሰበን ሆነሽ ልጅ ልታገባ ታስብና ገና ሸሽታ ነው እዚኛው ጋር ግን ያው ኢኮኖሚውን ማዳረስ አልቻለን ካሜራ አለውና አባታንሳ ተባልኩና አነሳው ወደኋላ ልጅ ሳይው ጥሩ ስራን እየተሰራው ሁኔታው ላይ ጥሩ ነበር ግን ሰዎች አመረረው መተው እንክፈል ሲሉኝ ደነገጥኩ because ሊሆን አልችልም because ትምርት ቤት አልሄድኩበትም ይሄ ነገር ሲሪየስ ነገር ነው ከሰጥ ለሁኔታው ከሰጠውት ክብደት ሐላፊነቱን ያላፊነቱን ትልቅነት ውስጤ ከመስገባት የተነሳ እንዴ ምን ሆናችሁ አዳራራን እንደሳ እንዳልገባበት እናም ቢው አልኩ ከዛ ጥያቄው ቁጥሩ 3 ሲደርስ እንዴ ይሄ ነገር ፍራንክ ሊሆን አይደል እንዴ ትምርት ቤት መሄድ አለብኝ አልኩና ትምርት ቤት ሄድኩ then ፎቶግራፊ አስተማረኝ ሰው በሰዓቱ ምን ልታረግ መጣ ሲለኝ ፎቶ ማለት ነው አስተያነሳቸው ነገሮች ሲለኝ ሳያቸው ደና ሆኑበት እንዴ እነትክ ነው ነገር አላ አነው ማወቅ ስለምፈልግ የምር ሲሪየስሊ በቃ በልምድ ነው ማነሳው ምንም ማቀው ነገር የለም እናም ስለው ለህይወቴ መሪ ሆነ ነገር ነገረኝ ቴክኒካሊ የፎቶግራፊ ቴክኒካል ፓርቱን በሁለት ሰዓት ልሰጥ ይችላል አለ ያ ግን ጎበዝ ፎቶግራፈር አያረጋህም ማለት ሶ ትምርት ነው ሄራሱ አሚን ቴክኒካሊ አንድ ሲደመር አንድ የሚለውን ነገር ብቻ ወይንም ያንን የፎቶግራፍ ቴክኒኮቹን ብቻ ማወቅ ቆንጆ ፎቶግራፍ አይሰጥም ሶ ቴክኒካሎቹ ፓርቶች እንዳሉ ሆነው አንድ ወደፊት ሲሄድ ግን you know
كاميرا وقت مالت ندالبت ولي كومبوزيشنو تكلمون ندالبت كالر بالانسوچو تكلمون ندالباچو انا كونجو كونجو ستوريوچ كوهالا ابرو تاياجو هنا ونغر ماسفلكو نو سو كتكنيكال بارتو بزلله لمدو سيچمربت اهون كسرا مور ود انترتينمنت ميهدبت اما يمز ادقن عند بعدما هين نغرسل لبزو سو مسج ليهون يقبال ايمز ادقن فوتوغرافي فوتوغرافي نا تكواش وينم كون غوبس شوفر عند اينت نو ك عند بوينت تنستن ሁለተኛ بوينت لاي اسكندرس درس በሰላም አድርሰን ብለን ከኛ ፋክተር ከኛ ቁጥጥር ውጪ የሆነ ነገሮች ሃፕን አድርገው የኛ ጉብዝና ብቻውን የማያድነው ነገር ስለሚሆን ማለት ነው። ሲቹዌሽን ዲፔንደንት ነው። ተኳሹም ተኩሶ እስኪጥል ድረስ ተኳሽ አይደለም። የኛም ስራ እንደዛ ነው። ትላንትና አሪፍ ስራ ስለሰራን ዛሬ ጋራንቲድ አሪፍ ስራ እንሰራለን ማለት አይደለም። ስለዚህ እያንዳንዱን ሞመንት ሪስፔክት እንዳደርገው እያንዳንዱን ሲቹዌሽን እንዳጠነው አሪፍ ማለት ወይንም አሪፍ ነኝ የማያስብል ነገር ተቀምጨ ፍታቹ ኤክስፒሪንስ ብዬ ሼር ሳደርገው ጨርሻለሁ በጣም አሪፍ ካነን ስለተመረጥኩ ነው የሆነ የሆኑ ሰዎች ጋር ሄጄ ስለዋረው አሪፍ ነኝ ያልኩ አይደለም አሪፍ ለራሴ አሪፍ የሚያረጋው ነገር ምንድነው ነገም ተነስቼ መስራት መቻሌ ነው ቀድም ስከፍት እንደተናገርኩት ለሞደው ነገር ገንዘብ ይከፈልኛል እንጂ ገንዘቡን ፈልግ አይደለም ስል ከንተን አይቆጠርብኝ ድራይቨሩ ገንዘቡ አይደለም ምሰራው ሞደው ነገር ሰርቼ ግን ኑሮዬን እኖራለሁ አሚን በደንብ ሰክሰስፉሊ ለራሴ በራሴ መጠን ሰክሰስፉሊ ኖሬያለሁ በጣም ብዙ ሳውቀበታለሁ በጣም ብዙ አገር ሄጄበታለሁ ድንቅ አጋጣሚዎችን አይቼበታለሁ የሚያሳዝኑም ሆነ የሚያስደስቱ ገጠመኞች በብዛት አሉ በብዛት አሚን በሰክሰስ አይነት በማስተዋቂያ ስራዎች ባይ ዘ ዌይ እኔ እንትን በአንደኛው ፓርት ገናይስ ሂዩማኒታሪያን ፎቶግራፈር ዳትስ ጊፍት አንድ ጀነራ ኦፍ ፎቶግራፊ ኢትዮጵያ ውስጥ ሰርተን አልኖርንም ከና ምን አይነት ፎቶ ተሰራለህ ስባል ደስ የሚል መልስ አለኝ ፍራንክ ያለው ነገር በሙሉ ሰራለው ነው ማለት ለመኖር because equipment too expensive no ቢሮ አለኝ ሰራተኞች አሉኝ so ነገ መስራት ስለማስብ ዛሬ ኢንቨስት ማደርገው ጊዜ ለነገ ገንዘብ ማምጣት እና ኑሮን ማስቀጠል ስላለበት ለሱ ስል ያው ኤኒቲንግ ነው መሰራው so ሊስቱን ስጽፈው አንዳንድ ጊዜ ጆክ ሊመስል ይችላል so ከኮመርሻል ፎቶግራፊ ታብሎ ትራቨል አለው ዶክመንተሪ ፎቶግራፊ ሰርቻለሁ አሚን አም ኖት አ ጆርናሊስት ቢት አይ ሃቭ ዳን ፎቶጆርናሊስቲክ ስራ አይ ሃቭ ዳን ኮንፈረንሰስ ዌዲንግስ ማጋዚን ነበረኝ ፊዚካል ማጋዚን ዞማ የሚባል ማጋዚን ለተወሰኑ አመታት and the managing partner ባለቤትነትም ነበርኝ እዛ ላይ 5 አመት ራን አርጓል እሱ ላይ ነበርኩኝ so በስራው አይነት i've been exposed to but አም ብዙ ነገር ምንም ተሆኖ ፎቶግራፈር መሆን ይቻላል ምንም አይነት profession like ተሆኖ ለምን it's all about a perspective እያንዳንዳችን የራሳችን perspective ይኖረናል እና በተሻለ መንገድ ሌላ እንደውም ሌላ profession like sadg artist mon no mfelgeo lallo artist kin azin as I don't consider myself as an artist artistic yonu sarawchun sarallo amokrallo zaga yone bota le medres gen artist neng biye alelim gena ne I'm still working on it refine maregna concept based yonu sarawchun bebizat mesrat selamfelge na perspective good day na yerasachinen yone story ምን እናገርበት ሚዲየም ስለሆነ እና በብዛት እናገረው ነገር
የፎቶግራፊ ስራ ከባድ ነው because ሶስት ኤሌመንቶችን ባንድ ፍሬም ላይ ማሳየት ስላለብን አንድ ፎቶግራፍ ከየት የሚለውን ነገር ጠቁሞ የሆነ ኢንሲደንትን ፍሪዝ አድርጎ ወዴት እየሄደ እንደሆነ በአንድ ፍሬም ውስጥ መናገር የሚያስችል አርት ፎርም ነው which is አንድ ፍሬም ቢሰማችሁ ንፋሱ ቢሸታችሁ ጠረኑ ያንን አይነት ፊሊንግ ኢንቮክ ማድረግ ከቻለን ስራችንን አቺቭ አድርገናል ብዬ አምናለሁ from any background so ገነስታውራ በጣም ኢንትረስቲንግ የነበሩት ነገሮች ባወራቻቸው ተመሳሳይ ገጠመኞች ነበሩኝና so ብዙን ነገር አሁን ስለ የራስ እውነት አውራ ነበር ቀደም ከሚቲንጉ በፊት ከንግግራችን በፊት የራስ እውነት so truth የእውነት ያንን ስቶሪ ለመናገር ይችላል ወይ so የተጠቀሱት ነገሮች አን ከፐርሰናል ኤክስፒሪንስስ ታውራ መንገድ አለው so መምሰልና መሆን ፎቶግራፈር መምሰል is አንድ ነገር ፎቶግራፈር መሆን is another thing so ብዙ በብዙ አጋጣሚ አሁን ከክስ አይቆጠርብኝ ግን ብዙ ሰው ፎቶግራፈር መምሰል so እኔም መከሰስበት ነገር አለ እንደ ስታይል ብዬችን ነገር ማሳደግ ከጀመርኩ በኋላ ያ አርት ፎርም ስለሆነች እቺ ነገር በሱ ከሰሳለሁ ግን ሪሊ እንትን የለውም ማለት ነው አርቲስት መምሰል የለብንም አርቲስት ለመሆን ወይንም ሐኪም መምሰል የለብንም ብንሆን የበለጠ ጥሩ ነው so እኔ መሆንና መምሰልን ለማድረግ ለምሳሌ ሳይለፋ በጣም ብዙ መንገድ ሳይከድ የገበሬው ፎቶግራፍ አይገኝም የወላዷን እናት ስቶሪ እና የውሃ ለመኖሩን ሁኔታ of course there is a concept behind it but ሳይደከምበት ወይንም ሳይጠበቅ አይገኝም including ያነ ሰውሩ ልጅ አይን መብራት ከሰርጀሪው በፊት preparationu and then መጨረሻ ስቶሪው so እዛ ጋር የነበሩት ሶስት combination ፎቶግራፎች የት ነበረ ከየት ጀመረ የት ነው ያለው ወዴት እየሄደ ነው ፕሮሰሶቹን በዛ ኮምቢኔሽን እርግጥ ነው አንድ ፍሬም ላይ ሆኖ ሶስት የተለያየ ፍሬም ነበረው ግን እነዛን ነገሮች በብዛት ማሳየት የሚቻልባቸው አይነት ነገሮች ሶ ከመምሰል ለመሆን ፕሮሰስ አለው ፕላኒንግ አለ ፕሪፓሬሽን አለ ከዛ አንደርስታንዲንግ ኦፍ ዘ ስቶሪ አለ ከዛ ኤክዚኪዩሽን ኦፍ ዘ ስቶሪ ዘ አክቹዋል ስቶሪ ቴሊንግ የኛ ፐርስፔክቲቭ እንዴት መናገር እንችላለን ከሚለው ነገር ጋር ተያይዞ ማለት ነው ሶ ቴክኒካል ነገር ውስጥ ለገባባቸው ምችላቸው አይነት ፎቶዎች አይደሉም ያሉት ግን በተለያየ አጋጣሚ ምንና የት የሚሉት ነገሮች ማሳየት ምን አይነት ስራ ተሰራ for fun but at the same time perspective የሚለውን ነገር ጫና አድርጌ ስለተናገርኩ ቀደም and commonly ማሳወቀ ወይንም ከፕሪንሲፕሎቹ ከራሴ ከመሄድባቸው ፕሪንሲፕሎች መካከል አንደኛው ሆኖ መገኘት አለ so የራሳችን perspective ከሚለው point of view የፎቶግራፊ technicalityዎች ያሏቸው ፎቶግራፎች ለማሳየት የሚያስችል ነገር እንዳልኳችሁ መሰራቸው ነገሮች ትንሽ ዘርፈ ብዙ ናቸውና የፐርስፔክቲቭ ላይ አንከር ሊሆን የሚችለው እረኛ ኖርማሊ ብዙ ጊዜ ወንድ ነው እናየው ልጅቷ ከብቶች ወደ ቤት ያስገባች ነው ማታ ግን ከብት በማገድ ፕሮሰስ ላይ ኖርማሊ ሴቶችን አይደለም ኤክስፔክት ምናረጋው ግን የጅራፍ ማያጃው ወይንም በትሯ ከኋላ ተከሽዋ ላይ አለ እዚህ ላይ ከስክሪኑ ሁኔታ ብዙ ስለማይታይ ነው እንጂ and ሰዓቱን እናገራል ዳይሬክሽን አለው and so on so forth so በተለያየ ሁኔታ የተለያዩ ስታይሎችን ለመነካከት ሞክራለሁ a little bit of cityscape እና night photography ጋር በተያያዘ አፋር
نو هي يا سولت يا جو يا جو ما مندن جو ما وجه سولت ماين يلوتال يتلاقي دوكيومنتري سراوش سرالو عندي تنسار كميلو انجلس النورا عند 5 متر بقچن جمد ود غرغواد است گبتو شاكي سوغا يتنسى فوتوغراف نو يا ورق معدن است تشالنجوچ አሉت and gonna discuss in the tarak felige kenebaro neger makakkel is setinetna photography betowsene melku swa lemtseracho sirawoch advantage nacho setinet so tena nek neger gar betayaze set photographer mahon miyawatabet mengedallo lemin ማውራት ቀላል ስለሆነ ወይንም ያ ማተርናል ፓርቱ ስለላለ ሴቶች ኮኔክት ማድረግ ስለሚችሉ ለወንድም ሆነ ለሴት ሴት ፎቶግራፈር ቀላል ነው ለማውራት ቤተሰብ ነክ ነገር የሆነ ጤና ነክ ነገር የሆነ ነገር ወንድ ልጅ ተሆኖ ማተርናል ሄልዝ ጋር መሰራት የሚታሰብ ነገር አይደለም አፍዳነት so እነሱ ነገሮች ቀላል አይደሉም ለምን ኮኔክት ማድረግ ስለሚያስፈልግ መታመን ያስፈልጋል so የሴት ፎቶግራፈር አድቫንቴጅ እሱ ነው ዲስአድቫንቴጅ አለው ለምሳሌ በሷ ሳይድ ሆኚ ነገሩን ብዙ ሳትናገር ያለፈችው ነው አልፊ ነው ሸክሙ ቀላል አይደለም ለሰዓታት በግር መንገድ እንዴት ሳይክል ወይንም side left hand do hala slide hand so ይሄን ነገር ያ በማታ ነው ጉርጓዱ ስለነበር ቀን ይሁን ማታ ያስታውቅም እንጂ ከ12 ሰዓት በኋላ ነበር መንገዱ ላይክ በተራራ ተወጥቶ በገመድ ድሮፕ መደረግ የነበረበትና ውስጥ ሲገባ አይለይም ጨለማ ይሁን ያው 25 ሜትር ስለሆነ ማለት ግን በሁለት ቀጠን ቀጠን ባሉ ልጆች በአንዲት ቀጭን ገመድ ወገቤ ታስሮ 80 ሳንቲም በማተሞላ ጉርጓድ ውስጥ ድሮፕ መደረግ ብዙ ምነት ይጠይቅ ነበር because ባመልጣቸው ልጆቹ ጣራ ላይ ነበር የሚለጠፉት because ልጆቹ የእውነት ነው ሳይዛቸው የኔ ግማሽ ግማሽ ነበር ልጆቹ ጠንካራ ልጆች ናቸው ግን was tough so next ዛካ ቤት ተነሳ ፎቶግራፍ ነው so በፈረንጃፍ at the right time and right place በትክክለኛው ቦታ እና በትክክለኛው ሰዓት መገኘት በሳንድስቶርም ውስጥ የተነሳ ፎቶግራፍ ነው ሰርጋዊ ነገሮችን እንደገና ፐርስፔክቲቭ ኖርማሊ የነበርንበትን ኤንቫይሮንመንት እና የተወለደችበት ቤት ውስጥ የተነሳ ፎቶግራፍ ነው ቴክኒካል ነገሮቹ ኦፍ ካሜራ ፍላሽ እና ከሶስተኛ ፎቅ ላይ ወርታች ቤዝመንት ውስጥ የተነሳ ፎቶግራፍ ነው technically ያው ብዙዎቻችሁ ሪሌትድ ታደርጉበት ይችላልላችሁ ይሄን next ዛንዚባር ሳንሴት ላይ በተደጋጋሚ ወክ ማረግበት ልጆቹ እየተገለበጡ ብዙ ጊዜ ቲክቶክ ላይ ምናምን አለና ቢቹ ላይ እየተገለበጡ ከሚገቡበት ዴክ ነገር አለች ከዛ ሰፈር የተነሳ ፎቶግራፍ ነው ግን to make it different ሁለት የሶስቱ ጀልባዎች ሪሌሽንሺፕ ማሳየት የሚቻልበት ነገር ከሳንሴቱ ጋር ሶል ባ ፐርስፔክቲቭ አሳይዛ ለትገለስት ሞክር ነው ግን ኢትስ ኦል አባውት ሪፒቲሽንስ ኤንድ ዘ ራይት ሞመንት ኦፍ ለመግደልስት ሞክር እሺ ኔክስት ለኮምፒቲሽን ገብቶ የነበረ በሐረር ግንቡስት ሰፈትን እየሰሩ ያሉ እናት የ 2012 የቪዥን ኦፍ አፍሪካ ሶስተኛ ደረጃ የወጣ ፎቶግራፍ ነበር የሴትዮዋ ኖርማል መሆን ከሚለው ጋር ጃጅመንቱ ጋር ከአብሮ የመጣው ኤግዛክትሊ ዲስክራይብ ባላረገው ኖርማሊቲ ኦፍ ላይፍን ካፕቸር የተደረገበት እንትን ላይና አንደኛው ወጣ ፎቶግራፍ ሌላኛው እዚ ጋር አካተትኩትም አንድ የሰርግ ፎቶግራፍ ነበርና አውሽ እሱ ሼር እናረጋለን እንዲላክስ ጠዋት 10:12 ነው 12:45 ምናምን ነው ጉዳይ ላይ አንድ አካባቢ የተነሳ ፎቶግራፍ
የመጀመሪያ እና የመጨረሻው ልጅ ልጅቷ ደንግጣ ነው መታየኝ። ለምን አልፈናቸው ሄደን ጠብቀን ያነሳናቸው ሰዎችንና የተሸከሙት ነገር ከነሱ በጣም ብዙ ጊዜ በላይ ነው። እቺ ፎቶግራፉ ብዙ ባስረዳው ምን ይሰራል ከሚለው አንጻር ላይክ ሶ ኮመርሻሎቹን ሌሎቹን ስራዎች ብዙ ዲስፕሌይ ማድረግ ላይክ የብዙ አመት ስራ ነበርና ላይክ selection process ላይ እንደ audience ምን አይነት ቢሆን እንደሚችል መገመት ስላልቻልኩኝ እና ከስራዎቹ አይነት አንጻር በጣም random ነገሮች ናቸው። ከቴክኒካልም ሆነ ሌሎችን ጥያቄዎች ማስተናገድ ይችላል። የጥቁር ቀለም ፕሮግራማችን እየከታተላችሁትን ይመስል ነበር። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ የቆያችሁኝ እኔ ሲተፍቃዱ ነኝ። እስከ ሳምንት መልካም ሳምንት።